ከአዲስ አበባ በመቶ 72 ኪሎ ሜትር ርቀት ላይ የምትገኘው የስልጤ ዞን ዋና ከተማ ወራቤ ሰፊ የእድገት አማራጮች በዙሪያዋ ያሉ ቢሆንም በመብራት ኃይል እጥረት የሚገባትን ያህል ማደግ አልቻለችም። የዞኑን ሕዝብ የመልማት ጥያቄ መንግስት በሰጠው ትኩረት የአካባቢውን የኃይል እጥረት ችግር የሚፈታ የኤሌክትሪክ ኃይል ማከፋፈያ ሰብስቴሽን ለመገንባት የመሰረተ ድንጋይ ተቀምጧል። በሥነ ሥርዓቱ ላይ የተገኙት የሥራና ክህሎት ሚኒስትሯ ሙፈሪያት ካሚል በ600 ሚሊዮን ብር የሚገነባው የወራቤ ሰብስቴሽን ለአካባቢው ማህበረሰብ የሥራ ዕድል በመፍጠር ኢንቨስተሮችን በመሳብ የዞኑንና የሀገሪቷን ልማት ያፋጥናል ብለዋል። ሰፊ የሥራ ዕድል በመፍጠር ኢንቨስትመንትን በመሳብ ዞኑ ብዙ ትርፍ አምራች የሆኑ ወረዳዎች አሉ። በዞኑ ውስጥ ያሉ እምቅ አቅሞችና ሀብቶችን ጥቅም ላይ በመዋልና ኢትዮጵያ የጀመረችውን የልማት ጉዞ በማሳካት ረገድ ይሄ ልማት የኢትዮጵያ ልማት አካል ነው። ለፕሮጀክቱ ስኬት የአካባቢው ማህበረሰብ፣ የዞኑ አስተዳደርና አጋር አካላት በትብብር መስራት እንደሚገባቸውም ሚኒስትሯ ተናግረዋል። ተቋራጩ ጠይቆ ሳይሆን መብራት ኃይል ኮርፖሬሽን ጠይቆ ሳይሆን ዞኑ በፍጥነት ከህዝቡ ጋር ተጋግዞ ተነጋግሮ ይሄ ጉዳይ መፈታት አለበት። ይሄ ጉዳይ ካልተፈታ አሁንም ቢሆን ፕሮጀክቱ መጓተቱ አይቀርም ማለት ነው። ፕሮጀክቱ ሊሳካ ከተፈለገ ከካሳና ተያያዥ ጉዳዮች ጋር ያሉ ነገሮች በጣም ባጠረ ጊዜ መጠናቀቅ ይኖርባቸዋል። በሀገሪቱ ህዝቦች የሚነሱ የመብራት ኃይል አቅርቦት ጥያቄዎችን ለመመለስ ተቋማቸው በትጋት እየሰራ መሆኑን የኢትዮጵያ መብራት ኃይል ዋና ስራ አስፈጻሚ አቶ አሸብር ባልቻ ገልጸዋል። የታላቁ የህዳሴ ግድብ ፕሮጀክት፣ ሌሎች ትላልቅ ሀገራዊ ፕሮጀክቶችን ይህ ተቋም እየገነባ ያለ ስለሆነ ከአብዛኛው የኢትዮጵያ ዞኖች ወይም ወረዳዎች የሚቀርቡትን ጥያቄዎች ለመመለስ ከፍተኛ የሆነ ችግር ነው ያለብን። እንደ አጋጣሚ እግዚአብሔርም ረድቶን ዛሬ የወራቤን ሰብስቴሽን ለማስጀመር እንዲሁም የስልጤ ዞን ጥያቄ ለመመለስ እድል አግኝተናል። ለዚህም ፈጣሪን አመሰግናለሁኝ። የዚህ ተካፋይ በመሆኔ በጣም አመሰግናለሁ። ዛሬ አደራ ነው ወስጄ የሚሄደው። በ12 ወራት ውስጥ ከዛም ባነሰ ጊዜ ሰብስቴሽኑን አጠናቀን ለምርቃት እኔም ተገኝቼ እንድመረቅ እግዜር እድሉን ይስጠኝ። የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር የወራቤ ሰብስቴሽን ለዞኑ ህዝቦች ከፍተኛ ሚና ያለው ተቋም መሆኑን በመግለጽ የዞኑ አስተዳደር የህዝቡን ጥያቄዎች ምላሽ ለመስጠት በቁርጠኝነት እንደሚሰራም ተናግረዋል። የህዝባችን የመልማት ፍላጎት ከሀገራዊ እና ዓለም አቀፋዊ ሁኔታዎች ጋር እየሰፋና እያደገ የሚሄድ እንጂ በጊዜና በቦታ የተገደበ ባለመሆኑ ያልተመለሱ አሁናዊ ጥያቄዎችና በጊዜ ሂደት ለሚነሱ ሁሉን አቀፍ ፍላጎቶች ተገቢውን ምላሽ ለመስጠት በዞን መንግስት በኩል ከምንጊዜውም በላይ በተሻለ ቁርጠኝነት የሚሰራ ሲሆን በክልልና በፌዴራል ደረጃ የሚመለሱ የህዝብ ጥያቄዎች በተገቢው ጊዜና ሁኔታ በማቅረብ እና በመከታተል ለህዝብ ተጠቃሚነት የምንሰራ ይሆናል። የዞኑ የሀገር ሽማግሌ የሆኑት ሐጂ ድሌቦ ገብሬ በወራቤ ሰብስቴሽን መገንባት ደስታቸውን በመግለጽ መንግስት መሰረተ ድንጋይ መጣል ብቻ ሳይሆን በፍጥነትና በጥራት ጨርሶ ማስመረቅ ይጠበቅበታል ይላሉ። መንግስት አባት ነው። በየቦታው በሀገሪቷ መሆን አሁን እዚህ የሚጣሉ መሰረተ ድንጋይ በወቅቱ ተጠናቆ ወደ ልማት እንዲገባና ሀገሪቷ ወደ ተሻለ ልትሸጋገር እና አሁን ወደ ታሰበው ደረጃ ለመድረስ መንግስት በሚያስበው ደረጃ ለመድረስ መሰረት የጣሉ መሰረተ ድንጋዮች ተግባራዊ እንዲያደርግ ይጠበቃል፣ የሚፈልጋል ብለን እናስባለን። በቻይናው ሲኖ ሃይድሮሊክስ ኮርፖሬሽን የሚገነባው የወራቤ ሰብስቴሽን በ12 ወራት ይጠናቀቃል ተብሎ ይጠበቃል።